አሁን ደግሞ የምናየው አንድ ጥያቄ አለ። ጥያቄው ምንድን ነው የሚለን፣ በእንግሊዝኛ the sum of four consecutive odd integers is 136. What are the four integers? ነው የሚለን። በአማርኛ ሲተረጎም ይሄ ጥያቄ የአራት ተከታታይ ጎዶሎ ኢንቲጀሮች ድምር 136 ነው። አራቱ ኢንቲጀሮች እነማን ናቸው ይለናል። ይቅርታ ጽፈቴ በጣም ቆንጆ አይደለም፣ ግን ያው ሀሳቡ እንደገባችሁ ተስፋ አደርጋለሁ። እና አሁን ይህ ጥያቄ ምን እንደሚጠይቀን በደንብ ለመረዳት እንሞክር። በእንግሊዝኛ ኮንሰኪቲቭ ማለት ተከታታይ ማለት ነው። ኦድ ኢንቲጀርስ ሲባል ደግሞ ኦድ ያው እንደምታውቁት በሁለት የማይካፈል ቁጥር ማለት ነው። ለምሳሌ አራት እና ስድስት ኦድ አይደሉም፣ ኢቨን ነው የሚባሉት። ኦድ ማለት በሁለት የማይካፈል እንደማለት ነው፣ የማይካፈል። ኢንቲጀር ደግሞ ያለፈው ምዕራፋችን ላይ ተምረናል። ኢንቲጀሮች የምንላቸው ቁጥሮች ኔጌቲቭ አምስት፣ ኔጌቲቭ አራት፣ ኔጌቲቭ ሶስት፣ ኔጌቲቭ ሁለት፣ ኔጌቲቭ አንድ፣ ዜሮ፣ አንድ፣ ሁለት፣ ሶስት እያለ ይቀጥላል። ኔጌቲቮቹም ከዚህ ይቀጥላሉ። ክፍልፋይ ያልሆኑ ኔጌቲቭ፣ ፖዚቲቭ ቁጥሮች እንደማለት ነው ኢንቲጀር ማለት። ስለዚህ አራት ተከታታይ ኢንቲጀሮችን ነው የተጠየቅነው። ይህንን ላጥፋው ስለማያስፈልገን ይህንን ላጥፋው እና አሁን እነዚህን ቁጥሮች ለማግኘት ምን ማድረግ ይኖርብናል? በመጀመሪያ ያው ኮንሰኪቲቭ ማለት ተከታታይ ማለት ነው ብለናል። ስለዚህ አሁን የእነዚህ ተከታታይ ኦድ ኢንቲጀሮች፣ ኦድ ማለት ያው በሁለት የማይካፈል ጎዶሎ ቁጥር እንደማለት ነው። ለምሳሌ እነዚህ 3፣ 5፣ 7 እና 9 ተከታታይ ጎዶሎ ኢንቲጀሮች ወይም ደግሞ ተከታታይ ምንድነው 4 consecutive odd integers ናቸው። 3 5 7 9 ወይም 3 5 7 9 ሌላ ደግሞ ተከታታይ ጎዶሎ ኢንቲጀሮች ወይም ደግሞ ኦድ ኢንቲጀሮች እነማን ናቸው? ለምሳሌ 11 ኮማ እያደረኩኝ ነው በእንግሊዘኛ እንደሚሆን፣ ነጠላ ሰረዝ አላደረኩም። ያው እንደሚገባችሁ ተስፋ አደርጋለሁ። 11 13 15 እና 17ም ተከታታይ ናቸው። ተከታታይ ያልሆኑ ኦድ ወይም ደግሞ ጎዶሎ ቁጥሮች ወይም ደግሞ ኦድ ኢንቲጀርስ እነማን ናቸው? ለምሳሌ 3 እና 7 ተከታታይ አይደሉም። ለምን? ከሶስት በኋላ የሚከተለው 5 ነበረ አይደለ? ከዛ ነው 7። ስለዚህ እነዚህ ተከታታይ ኢንቲጀሮች ኦድ ኢንቲጀሮች አይደሉም። ስለዚህ ተከታታይ እና ያልሆነ፣ ተከታታይ የሆነ እና ያልሆነ ወይም ኮንሰኪቲቭ እና ናን ኮንሰኪቲቭ ምን እንደሆኑ ለማሳየት ነው። አሁን እንግዲህ ወደ ጥያቄያችን እንመለስ። በመጀመሪያ እነዚህን ቁጥሮች እንግዲህ ይህንን መርጠን ነው አይደለ? ዝም ብለን ከሶስት እንጀምር ብለን እዚህ ጋር ደግሞ ከአስራ አንድ ጀምረን ብለን ነው እንጂ እነዚህ አራት ተከታታይ ጎዶሎ ኢንቲጀሮች ምን እንደሆኑ አናቅም። ስለዚህ ለምሳሌ ኤክስን ከአራቱ ትንሿ ከአራቱ ተከታታይ ኦድ ኢንቲጀሮች ትንሿ ናት እንበል። ትንሿ ከአራቱ የመጨረሻ ትንሿ ናት እንበል። ስለዚህ ኤክስ በቁጥር አነስተኛ የሆነችዋን ኦድ ኢንቲጀር ወክላ ከተቀመጠች ሌሎቹ ሶስቱ ኦድ ኢንቲጀሮች ወይም ደግሞ ጎዶሎ ኢንቲጀሮች በምን ኤክስን በመጠቀም እንዴት አድርገን ልንገልጻቸው እንችላለን? ስለዚህ አሁን ለምሳሌ እቺ እዚህ ምሳሌ ላይ እቺ ናት ኤክስ እንበል፣ ሶስት ቁጥር ናት ኤክስ እንበል። ሶስት ቁጥር ከሆነች ኤክስ እችኛው ተከታዩዋ ኦድ ኢንቲጀር ምንድን ነው የምትሆነው? ኤክስ ሲደመር ሁለት አይደለ? በዚህም እኮ ምሳሌ ላይ ኤክስ ሶስት ስትሆን ሶስት ሲደመር ሁለት ነው አምስት የሚሰጠን። ከዛስ ሶስተኛው ኢንቲጀርስ? ሶስተኛው ኢንቲጀርም ከኤክስ ሲደመር ሁለት ላይ ሁለት ስንደምር ስንት ይሆናል? ኤክስ ሲደመር አራት። ከዛ አራተኛው ኦድ ኢንቲጀር ደግሞ ኤክስ ሲደመር አራት ላይ ሁለት ስንደምር ኤክስ ሲደመር ስድስት ይሆናል ማለት ነው። እዚህ ላይም ይሄኛው ኤክስ ነው ካልን 11 ኤክስ ነው ካልን 13 ወይም የሚቀጥለው ኦድ ኢንቲጀር ወይም ጎዶሎ ኢንቲጀር ኤክስ ሲደመር ሁለት ይሆናል።
ከዛ የኛው x ሲደመር 3 ተኛው ደግሞ x ሲደመር 2 ሲደመር 2 x ሲደመር 4 ይሆናል። ይሄኛው ደግሞ x ሲደመር 6 ይሆናል ማለት ነው። ስለዚህ ይሄ x ለማንኛውም odd ጎዶሎ integerን ወክሎ ከዛም በኋላ ሌሎቹ ደግሞ ተከታታዮቹ ደግሞ x ላይ እየደመርን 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 እናገኛቸው አለን ማለት ነው። ስለዚህ ግን እኛ የተሰጠን ምንድነው 116 ነው። እነዚህ ተከታታይ ጎዶሎ ኢንቲጀሮች አራቱ ማለት ነው ተደምረው የሚሰጡን 136 ነው። ስለዚህ ይሄንን አባባል በሂሳባዊ መልክ ስናስቀምጠው ምን ይሆናል? x ሲደመር x እንግዲህ የመጀመሪያው ነው አይደለ? የመጀመሪያው ትንሿ ቁጥር። ሁለተኛውስ x ሲደመር 2 አይደለ? እዚ ላይ እንዳየነው x ሲደመር 2። ሶስተኛውስ x ሲደመር 4። ስለዚህ x ሲደመር 4 ከዛስ x ሲደመር 6። እነዚህ እንግዲህ ተከታታዮቹ ናቸው ማለት ነው። ላስምርባቸው እነዚህ ተከታታይ odd integers ናቸው። ተከታታይ ጎዶሎ integers ናቸው አይደለ? እነዚህ አዎ። እና እነዚህ ተደምረው ምንድነው የሚመጣልን? 136 ጥያቄያችን ያለን እንደዛ ነው። 136 ነው የሚመጣው ሲደመሩ። ተማሪዎች እንግዲህ ይሄንን ጥያቄ ለመመለስ ምንድነው ማድረግ ያለብን? የኤክስን ዋጋ ማወቅ ይኖርብናል። የኤክስን ዋጋ ካወቀን ኤክስ እንግዲህ ትንሿ ናት አይደለ? ከነዚህ ቁጥሮች ትንሿ ናት። ስለዚህ የኤክስን ዋጋ ካወቀን የኤክስ ሲደመር 2 ኤክስ ሲደመር 4 ኤክስ ሲደመር 6ን ማወቅ እንችላለን። የሁሉንም ማወቅ እንችላለን። ስለዚህ በመጀመሪያ እሷን ማስላት ይኖርብናል ማለት ነው። እንደምናደርገው ሁሉ ቫሪያብሎቹን አንድ ላይ እንደምራቸዋለን። ኤክሶቹን እነዚህን ሁሉ ኤክሶች አንድ ላይ እንደምራቸዋለን አይደለ? ስንት ኤክሶች ናቸው ያሉ? 1 2 3 4 4 ኤክሶች ናቸው አይደለ ያሉ? ልብ ብላችሁ ካያችሁት። ስለዚህ እዚህ ጋር 4 ኤክስ ብለን መጻፍ እንችላለን። የሚቀጥለው ደግሞ ምንድነው? ኮንስታንቶቹን ወይም ቫሪያብል የሌላቸውን ተርሞች አንድ ላይ ማድረግ እነዚህን ማለት ነው። እዚህ ጋር 2 አለች አይደለ? 2 4 እና 6 አንድ ላይ ይደመራሉ ላይክ ተርሞች ስለሆኑ። ስለዚህ 2 ሲደመር 4 ሲደመር 6 ስንት ነው? 12 ይሆናል ማለት ነው። ስለዚህ ሲደመር 12 ብለን መጻፍ እንችላለን። ሲደመር 12 እና እኩል ይሆናል። ይሄ ሁሉ እኩል ይሆናል ስንት? 136። ተማሪዎች ከዚህ በኋላ እንግዲህ ምንድነው የምናደርገው? ኤክስን ለብቻዋ ማስቀመጥ ይኖርብናል አይደለ? ኤክስን ለብቻዋ ማድረግ ይኖርብናል ዋጋዋን ለማግኘት ስንፈልግ። እና የመጀመሪያው እንትናችን አቺን 12 ማስወገድ ነው። የሲደመር 12 የሚለውን ማስወገድ ይኖርብናል ከግራ በኩል ማለት ነው፣ from left hand side የሚባለው። ስለዚህ ለማስወገድ 12ን እንቀንስ ከግራ በኩል ወይም ከleft hand side። ግን በግራ በኩል የተፈጸመው ሁሉ እንደምናቀው በቀኝ መፈጸም አለበት። ስለዚህ ቺን የምናስወግዳት ኤክስን ለብቻዋ ለማድረግ ነው ማለት ነው። ስለዚህ በግራ በኩል ስለቀነስን ምንድነው የምናደርገው? በቀኝም በኩል መቀነስ ይኖርብናል። ስቲን ቀንሰው ሲቀነስ 12 እንግዲህ ስንቀንሳቸው 12 ሲቀነስ 12 0 ይሆናል። ስለዚህ 4x left hand side ላይ ይቀራል። ከዛ እኩል ይሆናል 136 ሲቀነስ 12። አሁን ወደ ቀኙ እየገባን ነው ማለት ነው። ስንት ነው 136 ሲቀነስ 12? 4 3 ሲቀነስ 1 2 124 አይደለ? ስለዚህ አራት ኤክሶች ዋጋቸው 124 ነው አይደለ? እኛ ግን የምንፈልገው አራት ኤክሶችን ነው እንዴ? የአራት ኤክሶችን ዋጋ ነው እንዴ የምንፈልገው? አይደለም፣ የኤክስን የአንዷን ኤክስ ዋጋ ነው የምንፈልገው። ስለዚህ የግድ ቺን አራት ማስወገድ አለብን። እንዴት ነው? በቀኝም በግራም በአራት ማካፈል፣ ኤክስን ለብቻዋ ለማድረግ ማለት ነው። ስለዚህ በምን እናካፍል? ኤክስን ለብቻ ለማድረግ ቺን አራት ለማስወገድ በአራት እናካፍላለን፣ ወይም ደግሞ በአንድ አራተኛ እናባዛለን። ያው አንድ አይነት ነው፣ በቀኝም በግራም በአራት እናካፍል። ስለዚህ ኤክስ እዚህ ጋር ለብቻዋ ቀረች። ለምን? አራት ሲካፈል አራት አንድ ነው፣ አንድ ጊዜ ኤክስ ደግሞ ኤክስ ነው። ስለዚህ ኤክስ እኩል ይሆናል ስንት? 124 ሲካፈል ለአራት። እዚህ ጋር ብናሰላው 124 ሲካፈል ለአራት
ስንት ይሆናል? 12 ሲካፈል ለ4 3 ጊዜ 12 አራት ትወርዳለች አይደለ? 4 ሲካፈል ለ4 አንድ አንድ ጊዜ። ስለዚህ በጣም ጥሩ። በጠቅላላ ስንት ይሆናል ማለት ነው? 31። ስለዚህ የx ዋጋ አገኘ ነው። የx-ን ዋጋ አግኝተናል አይደለ? x 31 መሆኗን አውቀናል። ግን ጥያቄውን መልሰን ጨርሰናል እንዴ? በፍጹም አልጨረስንም። ለምን የተጠየቅነው 3 ምንድነው 4 ተከታታይ ኦድ ነምበሮችን የተነገረን እንድናገኝ የተነገረን። x ደግሞ ትንሿ ናት፣ ከነዚህ ሁሉ ትንሿ ናት። ስለዚህ ሌሎቹንም ማግኘት ይኖርብናል። ሌሎቹ እንዴት ነው የምናገኘው? ሌሎቹን የምናገኘው እሷ x 31 ናት ብለናል። ስለዚህ የሚቀጥለው x ሲደመር 2 33 ነው። የሚቀጥለው ደግሞ x ሲደመር 4 31 ሲደመር 4 35 ነው። የሚቀጥለው ደግሞ x ሲደመር 6 31 ሲደመር 6 37 ነው። ስለዚህ እነዚህ ናቸው ተከታታይ ኦድ ነምበሮች፣ ድምራቸው 136።